ሰላም እንዴናችሁ ውድ የአስኳላ አካዳሚ ተከታታዮች እንደምን ከረማችሁ ዛሬ ከባለፈው ቪዲዮ የቀጠለ ሐሳብ ይዤላችሁ መጣሁት ይህ የቻፕተር 1 ፕሮፖዚሽናል ሎጂክ ላይ የመጨረሻው የምናየው ነገር ይሆናል ማለት ነው call it argument and validity ስለዚህ argument ምንድነው validity ምንድነው ከዚህ በፊት ያየናቸው አሉ quantifier open proposition እንዴት ወደ proposition እንደምንቀይር ነው የባለፈው ቪዲዮ ያየነው ከዛም በፊት ያየናቸው ነገሮች አሉ ይህ argument and validity የመጨረሻው የፕሮፖዚሽናል ሎጂክ ላይ ያለ ኮንሴፕት ነው ማለት ነው ቻፕተር 1 ላይ so we have to understand all those four things yes concepts at the end of the chapter so define argument identify hypothesis and conclusion yes determine the validity of an argument whether it's true or false which means in this concept validity valid or invalid valid means it is true value will be the conclusion the conclusion truth value true no invalid means conclusion false no የሚያመጣ value ማለት ነው so definition 1.7 an argument or logical deduction is an assertion ማረጋገጫ ነው ለምን that a given set of statements which means or set of propositions p1 p2 yes p3 up to pn called what hypothesis or premises የመጀመሪያዎቹ እነዚህ ፕሮፖዚሽኑ ስቴትመንቶቹ hypothesis ወይም ደግሞ premise እንደምንላቸው ከዚህ በፊት አይተናል ምን ላይ ያየነው just by implication ስንሰራ implication q implies r q hypothesis ነው or premise ነው r ደግሞ conclusion ነው ብለን አይተናል ማለት ነው ስለዚህ እዚህ ጋር ስንመጣ ደግሞ assertion ነው argument ስንል ማረጋገጫ ነው that a given statement is called hypothesis yield another statement q ስለዚህ እነዚህን ሃይፖቴሲሶችን በመጠቀም ሌላ q የተባለ conclusion yield የሚያደርግልን ከሆኑ they are logical deduction or an argument እንላቸዋለን ማለት ነው logical deduction ስንል ተመሳሳይ meaning ነው ያለው argument ማለት ነው so such a logical deduction is denoted by listen ጽፈው p1 p2 p3 pn እነዚህ ፓርቶች up to pn ያሉት ሃይፖቴሲሶች ናቸው መጀመሪያ የምንሰጣቸው መላምቶች ናቸው ማለት ነው መላምቶች ስንል truth value true ይሆኑ false ሊሆኑ ይችላሉ truth value አላቸው because they are statements but እዚህ ጋር ግን የምንጠቀማቸው እነዚህ ተጠቅመን እዚህ ጋር ያለውን ኮንክሉዥኑን ይልድ ያደርጉልናል ኮንክሉዥን ያስገኙልናል true or false እንድንል valid or invalid በዚህ ኮንሴፕት ያስችሉናል ወይ የሚለውን ነገር እናያለን ማለት ነው for example p1 p2 is conclusion of qn denote ስናደርገው argument በዚህ አይነት መልኩ ነው ማለት ነው denote የምናደርገው okay example 1.19 consider the following argument if you study hard በጣም ካነበብክ ጠንክራ ካነበብክ then you will pass the exam ፈተናውን ታልፋለህ you didn't pass the exam what therefore you didn't study hard ስለዚህ ፈተናውን ካላለፍክ በደንብ አላጠናህም ማለት ነው for example ይሄን p ነው ብለን እንውሰድ yes if then እንትን ነው by implication ነው so p implies q ብንለው ምን ይሄ ቫልዩ ማለት ነው q ቢሆን you will pass the exam ፈተናውን ታልፋለህ እዚህ ጋር ምን አለ you didn't pass the exam which means the negation of q so negation of q ምን አለ yield yes
እዚህ ጋር የተጠቀምናት ምልክት ማለት ነው yield እንደማለት ነው እዚህ ጋር conclusion ለመጥቀስ so ምን ይሆናል you didn't study hard p ነበር you didn't negation of p ይህ አርጊውመንት ስንል በዚህ አይነት መልኩ የምንሰራው ነው ማለት ነው ኦኬ በጣም ካነበብክ ፈተናውን ታልፋለህ በጣም ካላነበብክ አታልፍም yes እዚህ ጋር assertion ነው ማረጋገጫ ነው ምኑን ፐርሚሶችን ተጠቅመን conclusion yield የምናረግበት ነው ኦኬ ለምሳሌ እዚህ ጋር ማሳመኛ ይሰራ ነው በጣም ካነበብክ ምን አለ ታልፋለህ yes አንድ ሰው አላለፈም ከተባለ ምን አላለም ማለት ነው አላነበበም ነው እዚህ ጋር በሰጠነው implication ምክንያት እዚህ ጋር የምንሰጣቸውን ቫልዩዎች ዲተርማይን እናደርጋለን assert እናደርጋለን conclusion yield እናደርጋለን ማለት ነው በተሰጡን this p q and negation of q ፐርሚሶችን በመጠቀም ማለት ነው እዚህ እንዲያርገን እንሰራለን ማለት ነው ኦኬ you study hard እዚህ ጋር ያየነው ማለት ነው እዚህ ጋር ያለው ራሱ ነው okay when is an argument form accepted to be correct yes take note of much ነው argumenትን accept የምናደርገው as correct in normal usage we use an argument in order to demonstrate that a certain conclusion follows from known premises ስለዚህ አርጊመንትን ብዙ ጊዜ የምንጠቀመው demonstrate ለማሳየት ነው ምኑ ኮንክሉዥኑ የተከተለው ወይም ደግሞ ኮንክሉዥኑ የመጨረሻ ላይ የሚያመጣ ነው ቫልዩ ውጤት ከሌላ ቦታ የመጣ ሳይሆን መጀመሪያ ተሰጥተውን ከነበሩት known ከምናቃቸው ፐርሚሶች yes ወይም ደግሞ ከምናቃቸው ሃይፖቴሲስ በመነሳት ኮንክሉዥኑ የተፈጠረ መሆኑን ለማሳየት ነው ይሄ አርጊመንትን የሚጠቀምበት ማለት ነው ለምሳሌ just ሌሎች ኤግዛምፕሎችን ብናይ 12ኛ ክፍል ፈተና 3% ብቻ አለ ወይም ደግሞ 97% 97% የ12ኛ ክፍል ተማሪ ወደቀ ተባለ ኦኬ ይሄ ሊያሳምን የሚችል አይነት ምክንያት አይደለም አይደል እንዴ ሶ ከዛ ፊት ምኖች ይሄ ኮንክሉዥን ነው ብለን ብንወስደው ከዛ ፊት ምን ያስፈልጋል ፐርሚሶች ያስፈልጋል ለምሳሌ እንደዚህ ያልኳችሁ 97% የ12ኛ ክፍል ተማሪ ወደቀ ይሄ አንድ ነገር ነው ለማመን ሊከብድ ይችላል ኦኬ ባለው የሀገሪቱ ሁኔታ ተማሪዎች አልተዘጋጁም ሀገሪቱ ጦርነት ነበር ፈተናው ይከብድ ነበር በዚህ ምክንያት 97% የሚሆኑትን የ12ኛ ክፍል ተማሪዎች ወደቁ ግን ይሄኛው ምን አለው ኮንክሉዥኑ አሳማኝነት ኮንክሉዥን አለው ኦኬ ልክ ነው ተብሎ ሰዎች ሊቀበሉት ይችላሉ ለምን በሚታወቁ ፐርሚሶችን ፋሎ ሆኖ ስለመጣ ማለት ነው ግን ኖርማሊዝም ብለን ኮንክሉዥን ብቻ ፎርሙሌት የምናደርግ ከሆነ አክሴፕት ለማድረግ ይከብዳል ማለት ነው therefore we shall require that under any assessment of truth value to the statements appearing if the premise become all true ፐርሚሶቹ ሁሉም true ከሆነ then the conclusion must also become true እዚህ ሁሉም ፐርሚሶች ልክ ከሆኑ ኮንክሉዥኑ ምንድነው ማለት ነው ኦኬ ስለዚህ በዛ ምክንያት ነው ሊሉ ይችላሉ ኦኬ ትምህርት ትራሱ እንደዚህ በመሆኑ ምክንያት ሀገሪቱ እንደዚህ ስለሆነች ተማሪዎች ለማንበብ ጊዜ ስላልነበራቸው መጽሐፍቶች በየሰዓት አልደረሱላቸው እንዲህ ስለሆኑ 97% ወድቆ ኦኬ አይ ሊሆን የሚችል አጋጣሚ ነው because እነዛ ምክንያቶች በሙሉ ምን ስለሆኑ ፐርሚሶቹ ትሩ ስለሆኑ ኮንክሉዥኑ አው አይ ልክ ነው 97% አሳማኝ ነው ማለት ነው አርጊውመንት ስለዚህ በዚህ አይነት መልኩ ልንረዳ ይገባል ማለት ነው an argument form p1 p2 p3 pn is yield q is a conclusion is said to be valid የሚሆነው q ወይም ደግሞ ኮንክሉዥኑ ምን ሲሆን ነው ትሩ ሲሆን ነው ያ ማለት valid ለመሆን እዚህ ጋር የምጠቀማቸው ፐርሚሶች በሙሉ ትሩ መሆን አለባቸው ማለት ነው ስለዚህ እነዚህ ትሩ ሲሆኑ q ወይም ደግሞ እዚህ ጋር ያለው ኮንክሉዥኑ ትሩ የሚሆነው ማለት ነው whenever all the premises p1 p2 p3 pn are true yes ሲሆኑ ማለት ነው otherwise እነዚህ ትሩ የማይሆኑ ከሆኑ ፐርሚሶቹ ኮንክሉዥናችንን ትሩ አይሆንም ኮንክሉዥናችን ትሩ ካልሆነ ደግሞ we call it invalid okay investigate
the validity of the following statement argument. P implies Q, comma, negation of Q, yield negation of P. P alla ishi. First, we construct a truth table for the statements appearing in the argument. Yes. Then 1, 2. P እና Q ናቸው ኮምቢኔሽናችን ሊኖረን የሚችለው possible to the power of n 4 ነው. Okay. P implies Q. እዚህ ጋር የሰጠን ቫልዩ አለ true, false, true, true. Negation of Q false, true, false, true. እዚህ ጋር የምናገኘው true, true ቫልዩዎች ፐርሚሽኖቻችን ሁለት ናቸው true, true. ስለዚህ የመጨረሻ ኮንክሉዥናችን negation of P ነው. negation of P ማለት እቺ ቫልዩ ናት። ስለዚህ ሶስቱም ምንድነው true ነው true ናቸው they are valid. okay የሁለተኛው P implies Q አንድ ፐርሚስ ነው። እዚህ ጋር ማየት ያለብን እነዚህ ራሳቸው በኮማ የተከፋፈሉት አንዳንድ ፐርሚሶች ናቸው ማለት ነው። ራሳቸውን ጭሩ ይሄ ሁለት ፐርሚስ ይሄ አንድ ፐርሚስ ነው ይሄ አንድ ፐርሚስ ነው ማለት ነው። በኮማ ከተከፋፈለ ያናኑ ፐርሚስ ነው። ኦኬ ስለዚህ ሁለት አለ 1 2 3 ነው ሶስት እንትኖች ናቸው ያሉት ፕሮፖዚሽኖች በዛ ምክንያት ሊኖሩን የሚችለው possible combination 8 ነው የሚሆነው so true false እዚህ ጋር የሁለቱን ቫልዩዎች ማየት true የሚሆኑባቸው ነው። ኦኬ እዚህ ጋር true ናቸው እዚህ ጋር true ናቸው እዚህ ጋር true ነው true ስለዚህ አንደኛው ሁለተኛው አምስተኛው yes ስድስተኛውና ሰባተኛው ፐርሚሶቻችን true ናቸው። ስለዚህ እዚህ ውስጥስ P ይችላልኝ yes ኮንክሉዥናችን P ነው። P true የሚሆነው የት ላይ ነው? true ሲሆን ይሄም true ነው true ነው ኦኬ እዚህ ጋር false ነው እዚህ ጋር ስድስተኛው ላይ false ነው ሰባተኛው ላይ false ነው ማለት ነው። እዚህ ጋር true ሁለት ጊዜ true ነው ሶስት ጊዜ ደግሞ true ነው ቫልዩዎቻችን ኮንክሉዥኑ false ነው ማለት ነው። because of those በእነዚህ false value አማካኝነት our value will be invalid because እነዚህ ምን ስለሆነ ማለት ነው 5 6 and 7 rows however the conclusion takes value f ስለሆነ false ስለሆነ ማለት ነው invalid እንላቸዋለን። it rains ይጥላል it didn't rain አይጥልም yes አልጣለም it crops are good ሰብሎች ጥሩ ናቸው crops were not good negation ተጠቀመ so እዚህ ጋር አንድ ፐርሚስ አለን እዚህ ጋር አንድ ፐርሚስ አለን this our conclusion so እዚህ ጋር ፎርሙሌት እናደርጋለን ማለት ነው። በዚህ መሰረት እዚህ ጋር በሰጠን ቫልዩ መሰረት ከዚህ P implies Q እና negation of P ነው ይህችንና ይሄ ቫልዩ ነው የምንወስደው false true false yes true ሁለት ቫልዩዎች አሉን ማለት ነው። so እዚህ ጋር ኮንክሉዥናችን negation of Q ነው ሁለቱ ጋር እዚህ ጋር false ነው የመጣው this value እዚህ ጋር right yes so the premises P implies Q and negation of P are true but simultaneously in row 4 only እዚህ row 4 ላይ ብቻ ነው እነዚህ ሶስቱም ቫልዩዎች true የሆኑት in this case negation of P ምንድነው 4 ላይ is true ነው the argument is valid yes negation of P conclusionችን true ስለሆነ ማለት ነው። remark ያው remark እናሳውሳቸው የሚገቡ ነገሮች ናቸው። what is important in validity validity ውስጥ ያለ important ነገር is the form of the argument rather than the meaning or content of the statement is involved ስለዚህ ኮንተንቱ ምንድነው proposition if it rains yes it rains ይላል crops are good okay crops are good ስለሚለው ነገር አይደለም እኛ አሁን ላይ ኮንሰርን እያደረግን ያለ ነው አይደል እንዴ ኦኬ ክሮፕ ጥሩ ነው አይደለም ምናምን አይደለም ነገሩ እኛ እያየን ያለው ነው እዚህ ጋር ምንድነው ስትራክቸሩ ላይ ነው yes argument ፎርሙን ነው እንጂ ኮንተንቱ ኦኬ ይሄ crops were not good crops good it didn't rain የሚሉት ያዙት ኮንተንት ላይ ሳይሆን ወይ ሚኒንጎች ላይ ሳይሆን form of the argument ላይ ነው ማለት ነው ፎከስ ማድረግ ያለብን ኢምፖርታንቱም በቫሊዲቲ ኮንሴፕትም እዛ ላይ ነው ማለት ነው።
the argument form P1 up to Pn, this is the premises, yield Q, the conclusion is valid. Valid የሚሆነው if and only if the statement P1 and P2 that terms or permissions implies Q is a tautology ሲሆን ነው። yes እነዚህ ቫልዩዎቻቸው ምን ሲሆኑ ማለት ነው tautology value ካላቸው they are called what ቫልዩዎቻችንን መግለጽ እንችላለን ማለት ነው። ለምሳሌ እዚህ ጋር true ነው conclusionአችን false ነው true implies false እዚህ ጋር ይሁን እዚህኛው value ግን true ይመጣል ማለት ነው። ዘምካት they are tautology rules of inference ያኔ inference ማለት it is logic ስንል types of philosophy ነው ወይም ደግሞ philosophy አንድ አካል ነው philosophy ላይ ሆኖ more concern የሚያደርገው it's about inference ነው inference ማለት የመጨረሻ ውሳኔውን ለመወሰን ያሉንን መረጃዎች ማየት መረጃውን በማየት ውሳኔውን መወሰን ማለት ነው ወይም በዚህ ስታንዳርድ ፐርሚሶችን በማየት ኮንክሉዥኑን መወሰን ዲተርማይን ማድረግ ነው የተለያዩ አይነት ፕሪንሲፕሎች አሉ ወይም ደግሞ ሩሎች አሉ ከነዚህ ውስጥ ሞደስ ፖነንስ p አለ እዚህ ጋር p ቀርሞ ሲመጣና p implies q ከሆነ ኮንክሉዥናችን ምንድነው የሚሆነው q ቫልዩ ነው የሚኖረው ማለት ነው ስለዚህ እነዚህ ቫልዩዎቻቸው ተመሳሳይ ነው የሚሆነው ብዙ ጊዜ ሁለቱን ቫልዩዎች ነው የሚታየው እነዚህ ሁለቱ ሩሎች ነው ሞደስ ቶለረንስ and ሞደስ ፖነንስ so modest tolerance የምንለው ደግሞ negation of q p implies q ሲሆን ይመጣልን ቫልዩ negation of p ይሆናል ማለት ነው ይሄ ኮንክሉዥኑ እዚህ ፐርሚቶች ናቸው እዚህ ጋር p አለ p implies q ነበር q ይሰጠን እዚህ ጋር negation of q p implies q negation of p ይሆናል ማለት ነው ስለዚህ እዚህ ጋር negation አመጣ ተመሳሳይ አይነት ነገር አላቸው principles of syllogism p implies q q implies r yes እነዚህ ካንሰል ሲያደርጋቸው r መጣ ማለት ነው p implies r principle of adjunction p q ማለት p and q ነው ይሄ ቫልዩ እንዳለ ደግሞ p and q p or q ማለት ነው principle of detachment p and q ማለት p q ነው p ለብቻው ነው q ለብቻው እና ፐርሚስ የተቀመጡ ማለት ሞደስ ቶሎንዶ ፖነንስ ይሄ ደግሞ እነዚህ ላይ ያየናቸው ሁለት ቫልዩዎች ሞደስ ቶለረንስ እና ሞደስ ፖነንስን አንድ ላይ የሚይዝልን ነው ማለት ነው አንድ ላይ ማድረግ ፎርሙሌት ተደረገ ሩል ነው relation of p or q ማን ይሰጠናል this q ኦኬ ላይ የወሰድነው ምንድን ነበር negation of q ቶለረንስ ላይ p implies q ነበር አሁን እዚህ ጋር ስንመጣ negation of p ምን p implies q p and q p or q ይሰጠናል k modus ponendo tolerance negation in bracket ውስጥ p and q p ምን ይሰጠናል negation of q constructive dilemma p implies q and r implies s p or r q or s ይሰጠናል ማለት ነው equivalent principle of equivalence p by implies q p with p q principle of conditionalization p አለ p implies q አለ ስለዚህ ሞር እነዚህ ጋር የምንጠቀማቸው ብዙ ጊዜ እነዚህ ሁለቱን ነው ማለት ነው ስለዚህ ሞር እኛም ፎከስ ማድረግ የሚገባ እነዚህ ሞደስ ፖነንስ እና ሞደስ ቶለረንስ p ያለው p አለ ኦኬ አንድ ፐርሚስ p implies q ሲሆን እነዚህ ሁለቱን ካንሰል ሶ ይሄኛው q ቫልዩ ይኖረናል ፖነንስ ጊዜ negation of p implies q አሁን የተቀየረችው እዚህ ጋር ምንድነው መጀመሪያው p ነበረች እዚህ ጋር negation of p መጣለች ማለት ነው ሶ negation of p implies q ምን ይሆናል negation of p ማለት ነው ቢያምፕል ይሄን
ዝም ብለን ለምልክት እናየው እናርግ ኔጌሽን ትቀራለች p ኔጌሽን ኦፍ p አድርገን በዚህ መልኩ መስራት እንችላለን ማለት ነው ከዚህ በኋላ በጣም ስለሚጠቅሙ ሞር ኮንሰርን ታረጉባቸው ይገባል ማለት ነው ለዚህ ያረሙ እነዚህን በመጠቀም ፎርማል ፕሩፍ ኦፍ ቫሊዲቲ ኦፍ አን አርጊውመንት አለ ስለዚህ ቫሊዲቲውንም እንሰራለን ማለት ነው ለዚህ ልክ ነው ቴክኖል በእነዚህ በሰጡን ሩሎች በመጠቀም definition 1.9 a formal proof of a conclusion q given hypothesis p1 p2 p3 pn is a sequence of steps each of which applies somewhat inference like ጥቅማቸው ማለት ነው to hypothesis or previously proven statements antecedent to yield a new true statement ስለዚህ ትክክለኛው ደግሞ true የሆነ statement yield ለማድረግ ከዚህ በፊት ተጠቀምናቸውን እነዚህ ጋር ኢንፈረንሶቹን መጠቀም እንችላለን ማለት ነው ከዚህ ከ10 rule of inference አንደኛውን መርጠን ምክንያቱም እዚህ ጋር ቀድመው ምን ይሆኑ ናቸው ማለት ነው የታወቁ ቫልዩዎች ናቸው ኦኬ p የሆነ ቫልዩ አለን p implies q so q ነው የሚመጣው የሆነ ነገር ስለሚያቃሉልን እነዚህን ሞር እንጠቀማለን ማለት ነው ኦኬ a formal proof of validity is given by writing on the premises and the statements which follow from them in a single column and taking off in another column to the right of each it is justification it is convenient to list all the premises first yes ሁሉንም ፐርሚሶች መጀመሪያ ልንገልጻቸው ይገባል ማለት ነው okay show that p implies q negation of q this is and permis ነው ይሄኛው and permis ነው ሲኛቱ እንደናትን ቅድም እንዳየነው is conclusion ማለት ነው so p implies negation of q p ማን ይሰጠና yield የምናገኝ negation of p ነው ይሄ ቫልዩን ተብለን ቫሊድ ነው ስለዚህ which means ይሄኛው ቫልዩ true ነው ይሄኛው true ነው ይሄ ይወጣልን ቫልዩ true ነው ማለት because አንድ አርጊውመንት ቫሊድ ነው የምንለው all permisሶቹ if and only if አለ all the given premises are true and the conclusions will be true ሁለቱም true ሲሆን ነው ያን ቫልዩ የምናገኘው ማለት ነው valid የምንለው so q is true q true ነው yes and permis ነው ታውቀ ነው p implies negation of q ይሄም permis ነው yes q implies negation of p ይሄ ማለት ደግሞ ምንድነው የፐርሚስ ቱ yes ሁለተኛው permis p implies negation of q ነው so የዛ ኮንትራፖዚቲቭ ነው ማለት ነው ኮንቨርሱን ምን እንደሆነ እናቃለን negation of p implies q ነው የኔጌሽን ኦፍ okay conversion negation of q implies p ነው ይሄኛው ኮንቨርስ ነው የዚህ የኮንቨርሱ ኢንቨርስ ነው p implies negation of p ማለት ነው contrapositive so እነዚህን ሁለት ቫልዩዎች ማገናኘት እንችላለን አንደኛውና ሶስተኛውን በማን modus of ponens በመጠቀም ማለት ነው so እነዚህን ቫልዩዎች ካንሰል እናርጋቸው negation of p ይቀራል ማለት ነው ይመጣል negation of p እዚያ ኮንክሉዥናችን ላይ የምናገኘው ቫልዩ ነው so it is true ያመጣልናል ማለት ነው show that the hypothesis ስለዚህ እዚያ okay if it is not sunny this afternoon and it is colder than yesterday በጣም ቅዝቃዜው ከትናንቱ በጣም የሚቀሳቀስ ነው ፀሐያማ ቀን አይደለም and የተያዘ ነው ኦኬ አሁን እነዚህ ሁለቱ ቫልዩዎች የተለያዩ ናቸው በምን ተያይዘዋል ግን በኮንጃክሽን and ተያይዘዋል if then be implies we go swimming it is sunny if you go swimming then it is sunny yes ወደ መዋኛ ወደ ዋና የሚሄደው ምን ሲሆን ነው ፀሐያማ ሲሆን ነው okay we don't go swimming then we will take a canoe trip እዚህ ጋር negation of እዚህ ጋር የተጠቀማት value አለ እዚህኛው negation ነው ማለት ነው if you take a canoe trip እዚህ ጋር okay then we will be home by sunset okay so እያንዳንዱ ቫልዩዎች
እዚህ ጋር የመጨረሻው leads to the conclusion እዚህ ጋር ነው ኦኬ እሺ አሁን just ከመጀመሪያው እናየው if it is not sunny this afternoon ካልሆነ ፀሐያማ ካልሆነ and it is colder than yesterday sorry it is not sunny this afternoon በዚህ ይህ ከሰዓት ምን አይደለም ፀሐያማ አይደለም and በጣም ይቀዛቀዛል ከትናንትናው አንፃር አለ so if you go swimming then it is sunny ወደ እንትን የምንሄድ ከሆነ አሁን የመጀመሪያው ላይ ማስተዋወስ የሚገባን ነገር እያንዳንዳቸው እነዚህ ፐርሚሶች ኮንክሉዥን እዚህ ጋር የምናገኘው we will be home by sunset እዚህ ጀምበር ስትጠቅ ቤት እንገባለን ለሚለው ኮንክሉዥን የምናቀርበው ማሳመኛ ምክንያት ነው ኦኬ ዛሬ ፀሐያማ አይደለም ከዛም ተጨማሪ ደግሞ ምንድነው ማለት ነው ከትናንትናው አንፃር በጣም ቀዝቃዛ ነው ስለዚህ ወደ ዋና የምንሄደው ምን ሲሆን ነው ፀሐያማ ሲሆን ነው yes ወደ ዋና ካሌርና ወዴት እንሄዳለን we will take a canoe trip ወደ ትሪፕ እንሄዳለን ወደ ትሪፕ ከሄድን ደግሞ ምን እናደርጋለን then we will be home by sunset ስለዚህ ስለምንቆይ ጀምበር ስትጠልቅ ወይም ደግሞ ፀሐይ ስገባ ነው ወደ ቤታችን የምንመለሰው ስለዚህ እነዚህ ሁሉ ከዚህ በፊት የቀረቡትን ወይም ደግሞ we will be home by sunset ከሚሉት በላይ የቀረቡት ፐርሚሶች እንደማሳመኛ ናቸው የሚጠቀማቸው ማለት ነው ስለዚህ ኮንክሉዥናችን የሚሆነው we will be home by sunset ይሆናል ማለት ነው እዚህ ጋር p የተጠቀምናቸው አሉ ኦኬ ስለዚህ if it is not sunny የሚለው p ማለት ደግሞ it is sunny ነው so negation of p and it is colder q እዚህ ጋር ደግሞ ምን አለ we go to swimming r implies sunny r implies ምን ይሆናል ማለት ነው we take s yes if you don't negation of r implies እዚህ ጋር sorry s ሳትሆን okay it is sunny r ላይ የሚለው sunny p ነው p negation of r will take s እዚህ ጋር ምን ይኖርናል s ይኖርናል ማለት ነው implies this value okay negation of yes እዚህ ያገኘነው value አለ it is not sunny it is sunny ነበር it is not sunny simplification using one እዚህ ጋር ያገኘነው simplification ነው ኦኬ ስለዚህ አይደለም ማለት ነው yes r implies p and hypothesis ነው ወይም ደግሞ ፐርሚስ ነው negation of r ማለት we go swimming አለ we don't go swimming ወደ ዋና አንሄድም so by modest tolerance using two እና 3 ማለት ይሄንና እቺን በመጠቀም ማለት ነው so እቺን ካንሰል ስናደርግ negation of r ተሰጠናለች ማለት ነው ማን modest tolerance በመጠቀም negation of r implies is ይሄ ማለት ደግሞ we don't go swimming እዚህ ጋር የተጠቀምነው ማለት ነው negation of r is ከዛ ምን አለ s ምንድነው we will take a canoe trip እንወስዳለን so by አሁንም ደግሞ ምንም በመጠቀም ቶለን ነበር የመጀመሪያው ላይ ፖነንስ በመጠቀም እዚህ ጋር sorry በዚህ በሁለቱ መካከል በ4 እና በ5 ፖነንስ በመጠቀም ምን እናገኛለን s ቫልዩ እናገኛለን ማለት ነው sን ካገኘን በኋላ ደግሞ እዚህ ጋር ምንድነው የሚለው we will be home by sunset ጨረቃ ሲገባ ምን እንላለን ቤት እንገባለን so s implies t 8 ኮንክሉዥናችን ምንድነውና ቲናቴ ወይ ደግሞ እዚህ ጋር s ን ያገኘነው ቫልዩ አለ yes ሞደስ ፖነንስ በመጠቀም አንድ ሃይፖቴሲስ አግኝተናል s implies t ስለዚህ ሁለቱ 6 እና 7ን ተጠቅመን ወይም ደግሞ በሞደስ ፖነንስ 4 እና 5 በመጠቀም ያገኘነው ቫልዩ ከሃይፖቴሲሳችን s implies t ጋር በሞደስ ፖነንስ ጥሩ መሰረት በመስራት ይቺን t ቫልዩ እናገኛለን ማለት ነው yes t we will be home by sunset so
ሙሉ ቫልዩ ሲሰራ አርጊውመንቱ ኒን ትሩ የሚያመጣልን ከሆነ ወይም ደግሞ እነዚህን በሙሉ ሰርቶ ኢምፕላይስ ወይም ደግሞ ይልድ የሚያደርግልን ቲ ነው የሚል ከሆነ that is true ካልሆነ ግን it is invalid ይሆናል ማለት ነው because ስለማያመጣልን በዚህ አይነት መልኩ ጀስቲፊኬሽናችንን መስራት እንችላለን ማለት ነው ምንም በመጠቀም ሃይፖቴሲሶችን በመጠቀም ደግሞ ሃይፖቴሲሱን ብቻ ሳይሆን ሩል ኦፍ ኢንፈረንሱን በመጠቀም በዚህ አይነት መልኩ ልንሰራ እንችላለን ማለት ነው ሶ እንደዚህ የተቀመጡ ኤክሰርሳይሶች አሉ አሪፍ ኤክሰርሳይሶች ናቸው አንዳንድ ጥያቄዎችን የምሰራላችሁ ይሆናል ማለት ነው ዛሬ የነበረን ቆይታዬን መስል ነበር የፕሮፖርሽናል ሎጂክን በዚህ መልኩ ጨርሰናል አንድ ኤክሰርሳይዝ ቀርናን ኤክሰርሳይዙን በሚቀጥለው ቪዲዮ እገልጽና ሰራላችኋለሁ ቪዲዮዎችን ከተመቻችሁ ሼር ላይክ ማድረጋችሁን አትርሱ እንዲሁም ሰብስክራይብ አድርጉ እናንተም ብቻ ሳትሆኑ ጓደኞቻችሁም ሰብስክራይብ እንዲያደርጉ ሊንኩን ላኩላቸው ጋብዟቸው ምክንያቱም ቤተሰብ በዛ ቁጥር ተደራሽነቱም ስለሚበዛ በተሻለ አቅምና ፍጥነት እንድንሰራ ስለሚያግዘን በዚህ እግዙን ስለነበረን ቆይታ በጣም አርጌ አመሰግናለሁ